ዛሬ ደግሞ እንደባለፈው አይነት ዌብሳይት ላይ ገብተን 1088 TRX ወዲያው ስትገቡ 1088 TRX ይሰጣችኋል። ከዛ በኋላ ደግሞ ኤቭሪዴይ ስራውን እየሰራን ገንዘብ የምናገኝበት መንገድ አለ። ይሄን ለመስራት ስልካችሁ ካላችሁ በቂ ነው እና ኢንተርኔት ኮኔክሽን ያስፈልጋችኋል ግዴታ። ከዛ ውጭ ግን እኔን ማሳያችሁ ስቴፖች ሁሉንም ፎሎ አፕ ማድረጋችሁ እንዳትረሱ። ምክንያቱም ይሄ ስራ የትም ሀገር ሆናችሁ ይሰራል። ወርልድ ዋይድ የሆነ ስራ ነው። በጣም ቀላል ነው። ፓሲቭ ኢንካም እናገኝበት ነው። ስለዚህ እኔ ማሳያችሁን ስቴፖች ሁሉንም በስነ ስርዓት ኮምፕሊት ማድረጋችሁ እንዳትረሱ። ወደ ቪዲዮ ገባለሁ፣ ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ነው ግን ያው ተመሳሳይ አይነት ስራዎች ነው የምንሰራው። ምክንያቱም TRX እንዴት ማግኘት እንደምንችል ፕሊስ አግዘን ስላላችሁኝ ሌላ ዌብሳይት ደግሞ ይዤላችሁ መጥቻለሁ። ስለዚህ እዚህ ዌብሳይት ላይ እንደተለመደው እንዳልኳችሁ ሳይን አፕ ስታደርጉ ብቻ 1088 TRX ወዲያው ነው የሚሰጣችሁ። ወዲያው ባላንሳችሁ ላይ ይገባል። ከዛ በኋላ በሱ ተነስታችሁ ስራዎችን ሰሩበታላችሁ። ኤኒዌይስ ወደዛ ከመግባታችን በፊት እንደምታዩት እዚህ ማግኘት ይባላል። የተለያዩ ኦንላይን ስራዎችን እየሰራችሁ ብዙ የኦንላይን ስራዎችን በመስራት ገንዘብ የምታገኙባቸው ብዙ ቪዲዮዎች አሉ። እኔ ቻናል ላይ ገብታችሁ ማየት ትችላላችሁ። ለቻናሉ አዲስ ከሆናችሁ ግን ሰብስክራይብ አድርጋችሁ ኖቲፊኬሽን ቤላም ኦል እያደረጋችሁ በየጊዜው ቪዲዮ እንደዚህ አይነት ቪዲዮ ስለቅ አፕሎድ እንዳደረጋችሁ ማለት ነው። አሁን ቀጥታ ወደ ዌብሳይቱ ልውሰዳችሁ። ዌብሳይቱ ይሄ ነው እንደምታዩት trx.lc ይላል። ይሄንን ዌብሳይት ያው ዲስክሪፕሽን ከታች አስቀምጥላችኋለሁ፣ በዛ መግባት ትችላላችሁ። ካልሆነ trx.lc ብላችሁ ትገቡ እንደዚህ ይመጣላችኋል። ስለዚህ መጀመሪያ ላይ የምሞላው እዚህ ጋር ሞባይል ናምበራችሁ ታስገባላችሁ። ኦር ደግሞ ሞባይል ናምበር ነው፣ ከዛ ውጭ ሊሆን አይችልም። የራሳችሁ ስልክ ኦር ደግሞ ሌላ ሀገር ሞባይል ናምበር ሊሆን ይችላል። ግን ቬሪፊኬሽን ሲጠይቃችሁ ያንን ስልክ ማግኘት አለባችሁ። ሎጊን ፓስወርድ፣ ሴኩሪቲ ፓስወርድ፣ ኢንቫይቴሽን ኮድ ይላል። ኢንቫይቴሽን ኮድ ስታስገቡ ነው 1088 TRX የሚሰጣችሁ። ስለዚህ የኢንቫይቴሽን ኮድ ማስገባት ትችላላችሁ። እዚህ ጋር እንደተጻፈው 37 49 24 96 የሚለው ኦር ደግሞ ከታች ዲስክሪፕሽን ላይ ማስቀምጥላችሁ ሊንክ ክሊክ አደረጋችሁ አውቶማቲካሊ ስለሚያስገባው ችግር የለውም። እዚህ ጋር እምነት ሮቦት የሚለው ለመሙላት እዚህ ጋር ያለው ካፕቻ ሶልቭ ታደርጋላችሁ። የእናንተ ይለያል። ከዛ በኋላ እዚህ ጋር ግን the password is stored in the decentralized way and cannot be retrieved ማለት ልታገኙት አትችሉም፣ ሎስት ይሆናል። ስለዚህ please remember your password ድጋሚ ማግኘት አትችሉም። ኦር ደግሞ ሎስት ፓስወርድ ኦር ደግሞ forget password የሚለው ኦፕሽን አይመጣም። ስለዚህ ፓስወርዳችሁን እንዳትረሱ ፕሊስ እያላችሁ ነው። የሆነ ሲምፕል የሆነ ነገር አድርጉ ኦር ደግሞ ተመሳሳይ የሆነ ፓስወርድ አድርጉ ከሌላ ዌብሳይት ላይ ተጠቀማችሁት። ስለዚህ እሱን ካደረጋችሁ በኋላ ሳይን ኢን የሚለው ላይ ትገቡና እኔ ሳይን ኢን ማድረግ እችላለሁ። ከላይ ሳይን ኢን ይላል፣ አውቶማቲካሊ ያገኝልኛል። ስለዚህ ሎጊን አደርጋለሁ። እዚህ ጋር ሌተስት የሆነ አናውንስመንቶች ምናምን አሉ። እንደምታዩት ወዲያው 1088 TRX ሰጥቶኛል። እኔ 97 የምትለው ዲፖዚት አድርጌ ነበር 1 TRX። ከዛ ላይ ደግሞ ዊዝድሮዋል አድርጌ ያለው ማለት ነው። ስለዚህ እንደምታዩት 1088 TRX ሰጣችኋል። ከኔ ጋር በስቴፕ እየተከታተላችሁ ከሆነ ሞክሩት። 88 TRX ሰጣችኋል። ተመሳሳይ ነው ከነዛ ዌብሳይቶች ጋር ከዚህ በፊት ያሳየኋቸው ዌብሳይቶች ጋር። ስለዚህ የመጀመሪያ ስቴፓችን ሊሆን የሚችለው ምንድነው? ዲፖዚት ማድረግ አለብን። አሁንም የተወሰነ ዲፖዚት ማድረግ አለብን። እዚህ ጋር ዲፖዚት የሚለው ኦፕሽን ላይ ክሊክ አድርጋችሁ ዲፖዚት የምታደርጉበትን አድሬስ ይሄን ኮፒ ታደርጋላችሁ። ከዛ ኮፒ ካደረጋችሁ በኋላ ዲፖዚት ከምታደርጉበት ቦታ ለምሳሌ ሌትስ ሴይ ብዙ አይነት ዋሌት ይኖራል። እኔ ትረስት ዋሌት ላይ ያለኝ ከዛ ላይ ላውጣ። ከዚህ ላይ ትሮን ላይ ክሊክ አደርጋለሁ። ሳይንድ ላለው ሴንድ ማድረግበትን ኦሬዲ ያን ነው ፔስት ለዋለው ቀጥታ እዚህ ጋር ሌትስ ሴይ አንድ ብለው አንድ እዚህ ኮንቲኒው አንድ TRX ላክለት። እሺ አሁን -1 TRX እያለኝ ነው። እዚህ ጋር ደግሞ ኔትወርክ ፊ የለውም 00 ነው። ስለዚህ ጥሩ ነው። ኔትወርክ ፊ የለውም። አንዳንድ TRX ይቆርጣል። አንድ TRX ሴንድ ለማድረግ አንድ መቆረጥ በጣም ፌር አይደለም። ስለዚህ ኮንፊርም የሚለው ከታች ኮንፊርም እናደርጋለን። ከዛ በኋላ ያው ሰክሰስፉሊ ሴንትድ ነው የሚለኝ። ከዛ ውስጥ ገብተን ደግሞ እናየዋለን ማለት ነው። ትራንስፈር እያለ ነው። እዚህ ጋር እንደምታዩት ትራንስፈር እያደረገ ነው -1 TRX። ስለዚህ ይሄ ልክ እንደ ታይመር ነገሩ ሲጨርስ ያው ማለት ራሱ ቬሪፋይ ሲያደርግ አንድ ሪፍሬሽ ማድረግ እንችላለን። ስለዚህ ያው ትራንስፈሩ ማይነስ አድርጎልኛል። ታች ላይም ብናይ ኖቲፊኬሽን እዚህ ጋር 1 TRX ያው ማይነስ አድርጓል አሁን ላይ ማለት ነው። ስለዚህ ወደዚህ እንመጣና እዚህ ላይ እንደምታዩት 1 TRX ዲፖዚት አድርጌ ነበር ለቼክ እያደረኩኝ። ስለዚህ አሁን ኤኒ ታይም መግባቱ ስለማይቀር ሪፍሬሽ እናደርጋለን።
ሪፍሬሽ እናርጋውና አንዴ ሁለቴ ሊያስፈልገው ይችላል ሪፍሬሽ ቶሎ ስለማይመጣ እዚህ ጋር አንድ TRX ትገባና 1088.97 የሚለው 1089.97 ይላል። ታች ደግሞ አንድ TRX ዲፖዚት የሚለው 2 TRX ይሆናል። ኔትወርክ ችግር ምናምን ስላለ ያው ቀስ እያለ ነው የሚመጣው። ኤኒዌይስ አንድ TRX መጨመሩ አይቀርም ከዛ 2 ይሆናል። ያው አንድ ልኬ ስለነበረ ነው። ኤኒዌይስ የተወሰነ ታይም ወይ እንጠብቀውና መግባቱን ወይ ኮንፊርም ላድርጋችሁ። አንድ የመጨረሻ ሪፍሬሽ ላድርግ። ኦኬ የመጨረሻ ሪፍሬሽ አድርግ። ያው እንደምታዩት 2 TRX ገባ። እዚህ ጋር 1088 የነበረው 1089 ሆነ። ስለዚህ ማስገባት እንደዚህ እንችላለን። ይሄ ምንድነው አክቲቬት ለማድረግ ብቻ ነው አካውንቱን። ስለዚህ እዚህ ጋር ሆም ላይ ስንገባ ቀጥታ ይሄንን 1088 ይሰጣችኋል። ከዛ በኋላ ማውጣት ትችላላችሁ እንደፈለጋችሁት። እዚህ ጋር ቤዚክ አካውንት እና ፕሮሞሽን አካውንት የሚባል ያው ይታወቃል። ከዚህ በፊት እንዳሳየኋችሁ ዊዝድሮዋል ስናደርግ እዚህ ጋር ክሊክ ስታደርጉ የዊዝድሮዋል ስታደርጉ ስንት ነው ዊዝድሮዋል የምታደርጉት ከቤዚክ አካውንት ያስገባችሁትን የሱን 3% ነው። ማለትም የዚህ ያስገባችሁት የሁለት TRXን የሱን 3% 0.06 ነው የሚመጣው። ስለዚህ የሱን ማውጣት ይችላል። ስለዚህ እሷን ማውጣትም እዚህ ጋር ላስገባ 0.06 ልጻፍ። ፓስወርድ ሶሪ ሌላ ነገር ገባኝ። ፓስወርድ አስገባኝ። ስለዚህ ይሄን የትሮን የማነው ትረስት ዋሌት አድሬስ ነው። ይሄ ኮፒ አድርጌን ያመጣሁት። እንዴት ነው ኮፒ የምታደርጉት? እዚህ ጋር ትመጡና እዚህ TRX ላይ የትሮን ላይ ክሊክ ታደርጉና ከዛ በኋላ እዚህ ጋር ኮፒ የምትለዋል በጣም ኮፒ የምትሎች ፓርት ላይ ኮፒ ታደርጋላችሁ። ከታች ኮፒ አድሬስ ይላችኋል። ስለዚህ እዚህ ጋር መጣችሁ ፔስት ታደርጉታላችሁ። ፔስት ካደረጋችሁ በኋላ ፓስወርድ ካስገባችሁ በኋላ እና ከቤዚክ አካውንት መሆኑን ሁሉም ነገር ቼክ ካደረጋችሁ በኋላ ኮንፊርም ትላላችሁ። ኮንፊርም ዊዝድሮዋል ሰክሰስፉል። ስለዚህ ዴይሊ ሊሚቴን አውጥቻለሁ። አሁን ዴይሊ ሊሚቱ 00 ነው የሚሆነው ምክንያቱም ማውጣት ስለማልችል ከዚህ በኋላ ማለት ነው። አፍተር 24 hours ነው ማውጣት እንችላለን። እዚህ ጋር 0 ሆኗል። ስለዚህ እዚህ ጋር መግባቱን ደግሞ ሄደን ቼክ እናደርጋለን። ከላይ ኖቲፊኬሽን ማየት ትችላላችሁ። ሪሲቭድ 0.06 TRX። ይሄ ምንድነው ማሳያችሁ? ያው ሁሉም ይሰራሉ። ማሳያችሁ ዌብሳይቶች ስለሚሰሩ ነው። ያው ዊዝድሮዋልን የሚያደርገን እያየናቸው ናቸው። እዚህ ጋር እንግዲህ -1 TRX ነበር። ከዚህ በላይ እንግዲህ ፕላስ 0.006 ሚል መምጣት አለበት ምክንያቱም ዲፖዚት ስለተደረገ ማለት ነው። ዊዝድሮዋል ስለተደረገ። ስለዚህ እንደምታዩ 0.006 መቼ ነው ውስጡ ዲቴል ማየት ይችላለን። ስታተስ ኮምፕሊትድ ሆኗል። አሁን 1 ሰዓት ከ30 ማለት ያው 7 ሰዓት ተኩል አካባቢ ላይ ነው። ያው 7 ሰዓት 31 ይላል አሁን ነው የተላከው። ስለዚህ እንደዚህ ያደረግን አክቲቬት ካስደረግነው በኋላ ከዛ በኋላ ግን ሌላ ቤኔፊቶቹ ያው እዚህ ጋር ቤዚክ አካውንት ነው ያወጣው ነው። ፕሮሞሽን አካውንት ስናደርግ ታውቃል አንሊሚትድ ነው ያለንን ሁሉን ማውጣት እንችላለን። ፕሮሞሽን አካውንት ሪፈር ስናደርግ ሰው በመናገኘው ላይ ነው ማለት ነው። ሁለተኛው እዚህ ታች ትሬዲንግ የሚለው ላይ ሆም ላይ ነበር። ትሬዲንግ ላይ ስንገባ ዴይሊ የምናገኛቸው within 24 hours የምናገኛቸው 5% አሉ። እነሱን ሪሲቭ ማድረግ አለብን። አሁን ለምሳሌ 54 TRX ወደ ዋና አካውንቴ ላይ ጨምሮ 1089 ምናምን አካባቢ የነበረው 1144። ስለዚህ እንደዚህ በየቀኑ የሚመጣውን ኮሌክት ማድረግ ትችላላችሁ። የግዴታ 24 ሰዓት እየጠበቃችሁ ላይሆን ይችላል። በሳምንት ገብታችሁ ብታዩት የሳምንቱ 7 ጊዜ ሪሲቭ ማድረግ ትችላላችሁ። ስለዚህ ሌላ ደግሞ ሼር የምናደርገው እዚህ ጋር ኮፒ አድርገን ይሄን ሼር ስታደርጉ የምታገኙት አለ። እሱም ላሳያችሁ ከፈለጋችሁ እዚህ ጋር የምናገኘው በሪፈራል ማለት ነው። መጀመሪያ የምታገኙት ቀጥታ ሪፈር አድርጋችሁ የምታገኙት ሰው 10 TRX ነው። ያንን ሰውዬ ሌላ ሰው ሪፈር ሲያደርግ 5 TRX ይሰጣቸዋል። ያ ደግሞ ሌላ ሰው ሪፈር ሲያደርግ 2 TRX ይሰጣቸዋል። ስለዚህ ዳይሬክት ሪፈር የምታደርጓቸው ሰዎች 10 TRX ታገኙባቸዋላችሁ ማለት ነው። ከዛ መጨረሻ ማይን የሚለው ላይ ስለዚህ አንዳንድ ያው ሎጋውት ምናምን ነገሮች አሉ። ስለ ዲፖዚት እና ዊዝድሮዋልም እዚህ ጋር ማድረግ ትችላላችሁ። ይሄን ዊዝድሮዋል አድርጌ ያሳይቻችኋለሁ ጋይስ። ሁሉንም የሚሰሩ ሌጂት የሆኑ ስራዎች ናቸው እያቀረብኩላችሁ ያላችሁ። ሌላ ምንም ነገር አታስቡ። ዲፖዚት ብቻ የተወሰነ አንድ TRX በቂ ነው። አንድ TRX አስገቡ። ምክንያቱም ያው አክቲቪቲ ሆኖ እኔ ዊዝድሮዋል አድርጌበታለሁ ወደ ትሮን ልክ ያለው ወደዚህ ማነው ትረስት ዋሌት ማለት ነው። ስለዚህ አሁንም ዲፖዚት ያደርጋችሁ መስራት ትችላላችሁ። ለዛሬ የነበረ ቪዲዮ ግን ይሄ ይመስላል። በዚህ አጠናቅቃለሁ። ያው በቀጣይ ደግሞ ከዚህ ጋር የተመሳሰሉ አሉ እኔ እየሰራሁባቸው ነውና የተወሰነ ድረስ እስከሚደርስ ኦር ደግሞ ዊዝድሮዋል እስከሚደርስ እያዩዋቸው ነው። እነሱንም ያው እያጠናቸው ስለሆነ በዛ መሰረት እነሱን አቀርብላችኋለሁ። የዶች ኮይን እንዴት ማይን የሚደረግ 2 ቦታዎች አሉ።
ሌላ በኮምፒውተርም አለ just አሉ አንድ ተወሰኑ አሉ ኮሌክት ብናደርግባቸው ኤኒዌይስ ይሄን ይመስላል ያው ሰብስክራይብ ማድረግ እንዳትረሱ ቪዲዮ ከተመቻችሁ ላይክ አድርጉ ይጠቅማል የምትሉ ሰዎች ካላችሁ ስለ TRX እንዴት ማግኘት እንደሚፈልግ በተለይ ይጠቅማል የምትሉ ሰዎች ካላችሁ ይሄን ቪዲዮ ሼር አድርጉለት ከዛው አስተያየት ያካላችሁ ኮሜንት ላይ ጻፉልኝ ለዛሬ የነበረው ቪዲዮ ግን ይሄ ይመስላል በቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሁኑልኝ ቻው ባይ ባይ